ሃሮን ቲዩ። ጃኒ ብዬ ነበረ የእርሶ ሞባይል እንትን ነው ሞባይል ስለሆነ አፎ በሉበት ነው የደወልኩት። አዎ አዎ ሞባይሌ ነው ይሄ ቁጥር ሞባይሌ ነው ትክክል ነሽ። አፎ በሉኝ እንግዲህ የእኔ ሰዋ ስለሆነ አልደውላለኝ። አይ ችግር የለውም ችግር የለውም። ያ ዋናው እንትን ማለታችን ነው። አላህ ሀገር ያርግልን አላህ ሀገር ያርግልን ሁላችን። እሺ ምንድን ነበር እስቲ ሁኔታውን እንደገና ከአዲስ ንገረኝ እስቲ። እኔ የሚደውለው ሰው ብዙ ስለሆነ አንዳንዴ ነገሮች ይደበላለቃሉ ማወቅ ያስፈልጋል። ዝርዝር ሁኔታውን እንደገና ንገረኝ እስቲ እንዴት ነው ነገሩ እስቲ። ነገሩ በፊት ልጆቹ ሙስሊም ናቸው። ምንሽ ናቸው ልጆቹ? ጓደኞቼ ናቸው። እሺ እና አንዷ ዘመዴ ናት አንዷም ጓደኛዬ ናት። እሺ አጋጣሚ በቃ ብዙ እዚህ ሀገር የቆዩ ናቸው እና ብዙም የዱንያ ነገር አስቸጋሪ ነው እና በዚህ አጋጣሚ ይሄን ቴሌቪዥን ያዩና ዘይቶሎ ከፍያል ልጆች ነበሩ። ምን ያዩና አልሽ? ምን ያዩና አልሽ? እና ቴሌቪዥን ላይ አንድ እዚህ ሀገር የሆነች ክርስቲያን ልጅ አለች ቴሌቪዥን ላይ ሄዶ አዩ። እሺ እነዚህ ቤተዎች ሰይጣን አወጣ ምናምን እያሉ ያን አይተው መጥተው በዛው በቃ እንዴት እንደሆኑ አይታወቁም። ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ እና በቃ ከሰላታቸውንም አቆሙ ወደ ቤንዶው። መጀመሪያ እነሱ በራሳቸው ፍቃድ ነው እዛ ጂኒ አወጣለሁ ምናምን የምትለው ጋር የሄዱት? በስልክ ነው የምታነጋግረው? አዎ በስልክ። የት ሀገር ነው እሷ የምታነጋግራቸው? ከኢትዮጵያ። ኦኬ ሴትየዋ የምታነጋግራቸው ከኢትዮጵያ ነው? አዎ። እሺ እሺ። ከዚያስ? ከዚያ በቃ ፔንቴ ሆኑ ሰላት አቆሙ። አሁን አይተው በቃ በህልምም ሰላት ሲሰግዱ ነው የሚያዩት። በህልማቸው ለምን ሰላት አቆማት የሚል ነገር ነው የሚያዩት። በቃ በዚህ በጣም ተጸጽተው አሁን ወደዚህ ሻሃዳ ለመያዝ እና ይህን ጉዳይ ዝም ብሎ ሰላት መስገድ አይሆንም፣ ዝም ብሎ መመለስ አይሆንም። ለማንኛውም ሳት ምንጠይቅ። እሺ እሺ፣ ችግር የለው። አጠገብሽ ካሉ እስቲ አንዳንድ ነገር እንድናቅ ሰውም እንዲጠነቀቅ እስቲ እንጠይቃቸውና አንዳንድ ነገሮች፣ ምክንያቱም እነዚህ የማሳሳቻ ዘዴያቸው የተለያየ ነው እና እስቲ እና ማነጋገር ይቻላል እነሱን። አሁን አጠገብሽ አሉ? አሉ አሉ። እሺ በጣም ጥሩ። እስቲ እና እህቴ እንዴት ነሽ? ሰላም ነሽ? ሰላም ነኝ አልሐምዱሊላህ። እሺ አልሐምዱሊላህ። እስቲ ታሪኩን ባጭሩ ንገሪኝ ከመጀመሪያው ጀምሮ እህቴ እንደነገረችኝ። እስቲ እንዴት ነው የሆናችሁት? ምንድነው መጀመሪያ ምን ተከሰተብሽ? አሞሽ ነው ወይንስ ምን ሆነሽ ነው? መጀመሪያ ለመጀመሪያ አሞኝ ነበር። ዝስተነን እኛ በድንገት ነው ኮዘን ብለን ሷ ልጅ ከኛ አብረን ነበር አንዴ። እሷ መጀመሪያም ስታን ነበረች። እሺ ልጅቷ ከዛ በኋላ ታላስ ዲያን ቴሌቪዥን ከፈን እናያለን። የሴቶች ያውቁ ምን እያሉ እናያለን። አሃ እቺ ጓደኛሽ ነች የከፈተች አብረሻ ታያለሽ? ሄሎ ኢትዮጵያ አለ ክርስቲያኖች ኢትዮጵያ አሉ? እሺ አቤት አቤት። ኢትዮጵያ ክርስቲያኖች አሉ? ጓደኞችሽ ናቸው? ደማን ጓደኞቼ ናቸው። አንዷ እኔ ነኝ አንዷም አለች። እዛ ኢትዮጵያ ደግሞ እንደዚህ የሆኑት አሉ ቤተሰብ ማለት ነው ጴንጤ የሆኑት ድሮም ጀምሮ። እሺ ከዛ ስንጠይቀው እንደዚህ አይነት ነገር አለ ለምን ከፍታችሁ አትዩም እናንተ ቴሌቪዥን ስትለን እሺ ብለን ቴሌቪዥን ከፍተን እናያለን ሁሌ ማለት ነው ቦታችን። እሺ ከዛ ስናየው መጨረሻ ላይ በቃ እያየን ሰይጣን ይወጣል ይሄ ነገር ይሆናችኋል በቃ በሽተኛውም ይድናል ምናምን እያሉ መጨረሻ ላይ እሺ እና አንድ ቀን ደወለችው። አንድ ቀን ምን አልሽ? ኢትዮጵያ ደወለችው። አንድ ቀን እያየን ኢትዮጵያ ደወለችው። ከዛ ስትደውል በቃ እኛም እስኪ በሽታ አሁን ያምናል እስኪ ያ የማያምን ነገር ከለቀቀን እኛም ማያምን ነገር ሰውነታችን ላይ ያለው ነገር ከለቀቀን እስኪ እንሆናለን ብለን አመን።
ይቅርታ፣ ምን የሚያምሽ ነገር ምን እንደሆነ መናገር ችግር ከሌለው ልትነግሪን ትችያለሽ። እህቶቻችን እኮ እንዲጠነቀቁ ነው። እሺ፣ ብዙ በሽታ አይደለም፣ ትንሽ ትንሽ ነበር። ያ ነገር እነሱ አቅም ካላቸው ኢየሱስ ከዳነ እነሱን እንደዚህ አድርጎ ፈውሶ እኛንም እዚህ ያለን ከዳነን እናያለን አለኛ በፎኮር ማለት ነው፣ ዝም ብለን ልጆቹ ጋር። እሺ፣ ከዛ ስንል እሺ አለች። እሷም ደወለች፣ አጋጣሚ እሷ ቤት መጥቶ ነበረ። እነዚህ ጴንጤ የማደርጉት ክርስቲያኖች ኢትዮጵያ እሺ ከዛ ይሻል ከዛ ንገረን። በስልክ ነው የተገናኘው። አናቅም እኛ ሙስሊሞች እና አልሐምዱላ ቤተሰቦቻችን ሁሉ ሙስሊሞች ገር እኛ መሰንን እነሱ እዛ ያሉት ማሻላ ሙስሊሞች ናቸው ወንድሞቼ ሁሉ። እሺ ከዛ መጨረሻ ላይ ይሻል በቃ ትድናላችሁ፣ እንደዚህ ትሆናላችሁ፣ እንደዚህ ትሆናላችሁ ብሎ እንደገና አለን። ኢየሱስ ጌታ ነው እንደዚህ ነው አለን። እኛም እዛኛው ቀን ጀምረን አመን። ፓስተሩ ነው የሚያነጋግራችሁ? አዎ፣ ችግር የለውም። አዎ፣ ገባኝ እናቴ። አዎ፣ በቴሌፎን ነው ያወራሉ። ከዛ ትዝናላችሁ፣ ከዚህ ተጀምራችሁ ትዝናላችሁ፣ እንደዚህ ያደርጋችኋል፣ በቃ ጸሎት አድርጓለ። እሺ ብለን እኛ ምን እዚህ ቴሌቪዥንም እያየን ስለሆነ እሺ ብለን ተቀበል። ግን ምንም ውስጣችን እነሱ አታ ኢየሱስ ጌታ ነው እያሉ ራሱ እኛ እንልብ ለምን ልባችን ስለማቅ ውስጣችን ይፈራል። በቃ አንድ ነገር ስናደርገው ራሱ ውስጣችን ይፈራል። በዚህ ደግሞ በይልም የምናየው ሁሌ ሰላት ነው፣ በቃ ሁሉ ነገር ይመጣብኛል። አሁን አንድ ወር ነው እሱም እኮ አልቆይም፣ አንድ ወር ነው። እሺ ከዛ በኋላ ከላል ያየነው ነገር ምንም ብዳነው ነገር የለም። ፈተሽ ብለት እኛ እንደገና ከላል ለምሻዳው ዝም ብለን ሰላት እንዴት ሆነ እንጀምራል እንጂ ጓደኛም እንዴት ሆነ ሰላት እንጀምራለን። መጀመሪያ ሻረ ተነሱ፣ ከዛ በኋላ እንጀምራል ይሻል እና ከላል ሱብሃንአላህ። ግሩፕ የሆነ ልጆች ነበሩ፣ እነሱን ስጡኝ ብዬ ያንተ ምክር ተቀበል እንደሱ ያሁን ሻለን አልሐምዱሊላህ አልሐምዱሊላህ። አላህ ደርሶላችኋል። እንግዲህ ያው እንደዚህ አይነት ነገሮችን መጠንቀቅ ያስፈልጋል ማለት ነው። እንዲህ የሚያሳስቱ ሞልተዋል ማለት ነው። አላሁል ሙስተዓን። በየዘመኑ በየጊዜው እነሱ የሚያስከፍሩበት ሰውን ሙስሊሙን የሚያስከፍሩበትን መንገድና ዘዴ እየቀያየሩ ደካማ የሰውን ደካማ ጎን በመጠቀም አሁን ለምሳሌ እናንቺ እንደምትዩ ያለው ህመም የሚሻል ከሆነ እንትን እናደርጋለን ምናምን በዚያ አይነት ነው። እንግዲህ ይኸውልሽ በአጠቃላይ አነጋገር ሲጀመርም እኮ የሚያድነው አላህ ስብሓነሁ ወተዓላ ነው። ሰው ዱዓም ሳያደርግ አንዳንዴ ይድናል አይደለ እንዴ? ይሄ ምንድን ነው የሚያሳየው? አላህ ስብሓነሁ ወተዓላ የቀደረው ቀደር አለ። ይሄ እንግዲህ ከኢማን መሰረቶች የመጨረሻውና ስድስተኛው ነው። አልኢማን ቢልቀዳኢ ወልቀደር ኸይሪ ወሸሪ። አላህ ስብሓነሁ ወተዓላ ሁሉን ነገር ቀድሯል። ሁሉ ነገር የተጻፈ ነው። ሁሉ ነገር የተከተበ ነው። ወፊት ያለፈውና ገና የሚመጣውን ሁሉ እኛ ላይ የሚደርሰው ነው። ሌላው ሰው ሁሉን ነገር አላህ በቀደር ከትቦታል። እናም ይሄንን ነገር አላህ ስብሓነሁ ወተዓላ ከትቦባቸዋል ሲጀመር እና ይሄ በሽታ ይመጣል የሚለው መቼ እንደሚድንም አላህ ከትቦታል። ግን ለፈተና አላህ ስብሓነሁ ወተዓላ ያትርፈንና ይሄ በእነዚህ ይሄ ነገር በመሃል ገባ። እናም ከዚህ ጋር ከቀደሩ ጋር ስለተገናኘ ስለተስማማ እናንተ ዳናችሁ ወይ ደግሞ ያ በሽታ ተወገደ እንጂ ኢየሱስ ወይ ደግሞ ዒሳ ብኑ መርየም ዓለይሂ ሰላም መልእክተኛ ነው፣ የአላህ መልእክተኛ ነው። እሱ ራሱ እንደሚለው አላህ ስብሓነሁ ወተዓላ በቁርአን እንደገለጸልና እራሳቸው በመጽሐፍ ቅዱሳቸው እንደተገለጸው ከራሴ አንዳች ላደርግ አልችልም ይላል። እሱ እንደነገረኝ እፈርዳለሁ ማለት ምን ማለት ነው? ይሄ ሰው እሱ ራሱ ኢሳ አለይሂ ሰላም ከራሱ አንዳች ማድረግ እንደማይችል ይናገራል። እሱ ጸሎት እያደረገ ዱዓ እያደረገ ነው አንድ ነገር ሲያደርግ የነበረው በሰዎች መካከል በነበረበት ጊዜ እንጂ በራሱ አቅም የለውም። አላህ ያስቻለውን ብቻ ነው የሚያደርገው። እነ ኢሳ መልእክተኛ ብቻ ነው፣ አለቀ። የአላህ ባሪያና መልእክተኛ ነው። ከዚያ በላይ አቅም የለውም። በዚህ ጋር ብዙ ነገር መናገር ይቻላል፣ ግን ጊዜው አይደለም። ለማንኛውም አላህ ስብሓነሁ ወተዓላ ተውፊቁን ይስጠንና እናንተን ደግሞ አላህ ስብሓነሁ ወተዓላ ወደዚህ አላህ የመለሳችሁ ኒዕማ ነው። አልሐምዱሊላህ። ያችኛው ጓደኛሽ አለች አጠገብሽ? ሁለት ነን እና ያልሽኝ ትፈራለች። ምንድን ነው የምትፈራው? ሌላ ነገር ዝም ብለን ምንም ስለማናቅ ነው። በቃ ይሄ ሸይጣን ይወስ ሙከራ እንደሚ ጊዜ በዛ ነው እንጂ የገባ ነው።
ሊባችን ይፈራል። በጣም ጥሩ በጣም ጥሩ በጣም ጎበዝ። ይኸውልሽ አሁን የነገርሽኝ እንትን ቃል በጣም ደስ የሚል ነው። ምንም ካለማወቅ የተነሳ ነው የሚለው ነው። ትክክል ነሽ። እንጂ ለምን እናውቃለን? ኢየሱስ አላህ አይደለም? አላህ ፈጣሪችን፣ እሱ ነው ሁሉ ነገር የሚዳነን። ሰሂህ ትክክል ነው። እሺ እንግዲህ ይኸውልሽ አንድ ሰው ዲኑን ማወቅ አለበት። አሁን የእኛ ፔጅ እዚህ ዳዋ ኤንድ ፒስ ፎር ኦል የሚለው መርሃችን ዲንህን እወቅ ነው። ዲንህን እወቅ። ዲናችን ደግሞ አልሐምዱላ የኢቅራ ዲን ነው። ነቢይን ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም መጀመሪያ የመጣላቸው ጊዜ በጋር ሂራ እያሉ ኢቅራ ነው ያላቸው፣ አንብብ ነው ያላቸው። ገባሽ? እኛ ዲናችን የእውቀት ዲን ነው። በደፈናው ወይ ደግሞ በመሀይምነት ወይ ደግሞ ሳናቅ አናመልክም። በእውቀት ላይ ተመርኩዘን ነው አላህን ማምለክ ያለብን። ለዚህ ነው ዲናችንን ማወቅ ያለብን። ስለዚህ አልሐምዱሊላህ አላህ ደርሶላቸዋል። አሁን ከእንግዲህ ወዲያ እንሻላ ዲናችሁን ለመማር በጣም የምትችሉትን ሁሉ መሞከር አለባችሁ፣ መጣር አለባችሁ። አላህ ሱብሓነሁ ወተዓላ ተባቱን ይስጠን። አላህ ሱብሓነሁ ወተዓላ በዲኑ ላይ የሚረጉ ያደርገን። እሺ እንግዲህ የመጀመሪያ አሁን ያነጋገርሽኝ ከኔ ጋር እኔ የምለውን ትያለሽ። እሺ አሽሃዱ አን ላኢላሃ ኢላላህ ወአሽሃዱ አነ ሙሐመደን ረሱሉላህ وأشهد وأشهد أن أن عيسى عيسى عبد الله عبد الله ورسوله ورسوله بأمارينيا تيالش كني غير الله سبحانه وتعالى الله سبحانه وتعالى عند أملاكنا عند أو نتنيا أملاك السو بتشانو በእውነት ሊመለክ የሚገባው አንድ አምላክ እሱ ነው ብዬ እመሰክራለሁ፣ እሱ ብቻ ነው ብዬ እመሰክራለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ናቸው። መልእክተኛ ናቸው። ዒሳ ዓለይህ ሰላም የአላህ ባሪያና መልእክተኛ ናቸው። ተክቢር! አላሁ አክበር! አላሁ አክበር! አላሁ አክበር! አልሐምዱሊላህ! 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 ያችኛዋንም እህቴንም ስ ትበይ፣ ሻሃዳውን ትበል። ተቀብላለች። ኖ ኖ፣ ከእኔ ጋር ትበል፣ ግድ የለሽም። አሽሃዱ አይዞሽ እናቴ፣ ድምፅሽን ከፍ አድርጊ። አላህ ስብሓነሁ ወተዓላ ከፍ ያርግሽና አሽሃዱ አሽሃዱ አን አን ላኢላሃ ላኢላሃ ኢላላህ ኢላላህ ወአሽሃዱ ወአሽሃዱ አና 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 محمدًا محمدًا رسول الله رسول الله وأشهد أشهد أن أن عيسى عيسى عبد الله عبد الله ورسوله ورسوله ايش بامارينيا اندغنا كاني غارتي ياليش الله سبحانه وتعالى الله سبحانه وتعالى አንድና አንድና እውነተኛው አምላክ ነው ብዬ እመሰክራለሁ። እውነተኛ አምላክ ነው ብዬ እመሰክራለሁ። ከሱ ሌላ አምላክ የለም። ከሱ ሌላ እውነተኛ አምላክ የለም። ከሱ ሌላ እውነተኛ አምላክ የለም ብዬ እመሰክራለሁ ብዬ እመሰክራለሁ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ። የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ። ዒሳ ብኑ መርየም
ኢሳ እብኑል መርያም አለይሂ ሰላም አለይሂ ሰላም የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ። አላህ ባሪያና መልእክተኛ ናቸው። መልእክተኛ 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 ናቸው ብዬ እመሰክራለሁ። መልእክተኛ ናቸው ብዬ እመሰክራለሁ። ተክቢር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አልሐምዱሊላህ። እህቶቼ አላህ ሱብሃነሁ ወተዓላ ይባርካችሁ። አልሐምዱሊላህ ዲናችሁ እናንተም አውቃችሁታል ታውቁታላችሁም። የሰዓታት የትንሽ ጊዜ ስህተት ነው አንድ ነገር እንሞክር ከማለት የተነሳ ስህተት ነው። አልሐምዱሊላህ ስህተትን ማረም ደግሞ የመሰለ ነገር የለም። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኩሉ ብኑ አደም ኸጣ ወኸይሩ ልኸጣኢን ተዋቡን፣ ሁሉም የሰው ልጅ ይሳሳታል ብለዋል። ነገር ግን በላጩ ከስህተቱ የሚመለሰው ነው ብለዋል። አልሐምዱሊላህ በሉ፣ አልሐምዱሊላህ በሉ፣ አልሐምዱሊላህ በሉ። እቺ እህታችን ደግሞ እናንተን ይሄንን እንትን ለማድረግ ሰበብ የሆነችዋንም እሷን ጀዛዋን አላህ ስብሓነሁ ወተዓላ በጀነት ይመልስላት። እንግዲህ በርቱ፣ ዋናው ዲንን ማወቅ ነው። ይኸውልሽ ከእውቀት ማጣት የተነሳ ይሄን የሚያክል ስህተት ላይ ደረስን። አላህ ያምጣና አጀል መጥቶ መሞትም ቢመጣ ይሄ ሳይደርስ ሸሃዳ ሳንመልስ በፊት አላህ አያምጣውና፣ አልሐምዱሊላህ አላህ አትርፏቸዋል። እና እንደናንተ ያሉ ሊኖሩ ይችላሉ። እና አጀል መጥቶ ያ የሞት ሰዓት ቢመጣ ኖሮ አላህ ዘንድ ሱብሓነሁ ወተዓላ ስንመጣ መልሳችን ምን ይሆናል? ላ ሐውለ ወላ ቁወተ ኢላ ቢላህ። ኩፍር ላይ መሞት እጅግ አደገኛ ነው። አላህ ሱብሓነሁ ወተዓላ ኢነላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ ይላል። በአላህ ሱብሓነሁ ወተዓላ በሱ አሻርኮ ለሞተ ሰው አይታረቀውም ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። በጀሃነም ውስጥ ዘላለም ነዋሪ ናቸው ይላል ካፊሮች። ነስአሉላህ አልዓፊያ፣ አላህ ነጃ ይበለንና እህቶቼ። እናም አልሐምዱሊላህ አሁን አላህ አትርፏችኋል። ማድረግ ያለባችሁ አሁን ዲናችንን ለማወቅ መጣር፣ በሚገኘው መንስኤ፣ በሚገኘው መፍትሄ ሁሉ በፌስቡክ ይሁን በዋትሳፕ ይሁን በተለያዩ ማስ ሚዲያዎች ይሁን እንደገና ከተገኘ በአካባቢያችሁ ካሉ የሚያስተምሩ እህቶች ካሉ ከነሱ መማርና ዲናችንን ለማወቅ ዲናችን አልሐምዱሊላህ ለየትኛውም ዘመን ለየትኛውም ቦታ ለየትኛውም የሰው ዘር አይነት የሚሆን ዲን ነው። አልሐምዱሊላህ ረቢል ዓለሚን። ምክንያቱም አላህ የፈጠረበት ሁሉን ነገር የፈጠረበት ዲን ነው። ፊጥረተላህ አለቲ ፈጠረ ናሰ ዓለይሃ ይላል ጀለ ፊዑላ። ስለዚህ ዲናችሁን ለማወቅ ከፍተኛ ጥረት የማድረግ ግዴታ አለባችሁ። አላህ ሱብሓነሁ ወተዓላ ይሄንን ግዴታ ሁላችንም የምንወጣ ያደርገን። በርቱ። እንግዲህ በተለይ ደግሞ ሰላታችሁ ዋናው ነገር ነው። ሰላት የዲን ምሰሶ ነው፣ ዋናው ምሰሶ ነው። ከሁለቱ አሁን ካልናቸው ሸሃዳ ቀጥሎ ሰላት ነው። ሰላታችሁን በስርዓቱ ስገዱ። አሁን ሰላተል መግሪብ እና ሰላተል ኢሻ ግዴታ ፈርድ ሆኖባችኋል፣ ትሰግዳላችሁ። አሁን ከተቻለ ገላ ታጥባችሁ፣ ካልተቻለ ደግሞ ችግር የለውም። ያው ውዱ አድርጋችሁ ውሉ፣ የተሟላ ውዱ። እናንተ ሙስሊሞች ነበራችሁ፣ ስለዚህ ሁኔታውን ታውቃላችሁ። የማስተምራችሁ ነገር የለም እና ውዱ አድርጋችሁ መስገድ ነው ኢንሻአላህ። እሺ። አቤት። ልባችን ራሱ እኮ ለሰላት ነው። በቃ ጁማ ቀን ልባችን ይፈራል። በጣም በቃ በጣም ነው የምንፈራው። እንዴት ሰላት እንዴት ያመልጥናል እንላለን። በዚህ አንድ ወር ውስጥ ራሱ ራሳችን ተጨንቀናል። በቃ ግን ብዙ ሰዎች ጋር ራሱ ደውለናል፣ አልመለሱንም። አልሐምዱሊላህ አልሐምዱሊላህ አላህ የፈለገው ነገር ነው የሚሆነው። አልሐምዱሊላህ አላህ ስብሓነሁ ወተዓላ ደርሶላችኋል። አላህ ጽናቱን ይስጣችሁ በዲናችሁ ላይ። አላህ ስብሓነሁ ወተዓላ ብርታቱን ይስጣችሁ፣ ተቅዋውን ሰላሁን አላህ ይስጣችሁ። በርቱ በርቱ፣ ዲናችሁን ለመማር ሞክሩ። እስቲ እንደው እንደዚህ አይነት ነገር እንዳይከሰት አንዳንድ አሁን ለምሳሌ እናንተ በድንገት ነው ይሄ ነገር፣ ምንድን ነው የምትመክሩት ለእህቶቻችሁ ለወንድሞቻችሁ ይሄ ነገር እንዳይከሰትባቸው? ምንድን ነው እስቲ ብላችሁ የምትመክሯቸው? እስቲ ምንድን ነው እስቲ አቤት ኡስታዝ። በቃ ሁለተኛ እንዳይሳሳቱ እና ማንም ሰው የራሱን ዴ ማወቅ አለበት። ከተሳሳት ተጠብቆ ቶሎ መመለስ አለበት። በጣም ጥሩ በጣም ጥሩ። በተለይ ደግሞ ጓደኛና መሳይ ነገሮች ጠቃሚ መስለው የሚጎዱ ሊኖሩ ስለሚችሉ ወንድም ይሁን ሴት ከነዚህ አይነት መጠንቀቅ ያስፈልጋል ማለታቸው ነው። ጓደኛም ከሆነ በዲኑ የሚመሳሰል ሰው መሆን አለበት። ትክክል ትክክል ትክክል። እንደዚህ በቃ እንደዚህ አይነት ነገር ከመንገድ የሚያስወጣውን ሰው መራቅ፣ ከዲኑ የሚያስወጣውን ሰው መራቅ ነው ያለበት ያለው
እንግዲህ አላህ ቁዋውን ይስጠን እንጂ ምንም ማድረግ አይቻልም። አልሐምዱሊላህ አልሐምዱሊላህ። አንቺንም እንግዲህ እህቴ ረቢ ስብሓነ ወተዓላ ጀዛሽን በጀነት ይመልስልሽ። አላህ ስብሓነ ወተዓላ የተባረክሽ ያርግሽ። አላህ ስብሓነ ወተዓላ ህይወትሽን በሙሉ የዱንያውና የአኺራውን የተሳካ ህይወት ያርግልሽ። እንደዚያ ሁሉ እህቶቼን እና አሁን ሻሃዳቸውን የተቀበሉትን እህቶቼን እንደዛው አላህ ስብሓነ ወተዓላ የደስታ ህይወት፣ የጤና ህይወት፣ የተሳካ ህይወት በዚች ዱንያና በአኺራ የሚያደርግላችሁ አላህ ይባርካችሁ። አሜን አሜን። ጀዛከላ ኸይር። በጣም ነው የምናመሰግነው። እኔ ያስደወልኩበት ቦታ የለም። ያው ሁሉም በቀን ነው የሚሆነው። አላህ የከተበው ሁሉንም ነገር አልሐምዱሊላህ። አሁንም እንደዚህ በመሆኑ በጣም ነው ደስ ያለኝ። አልሐምዱሊላህ አላህ ብሎ ነው እንግዲህ ይሄ የሚሆነው። አልሐምዱሊላህ ረብል ዓለሚን። ያው የበፊቱም ለሆነ ነገር ይሆናል አላህ ስብሓነሁ ወተዓላ ያላሳካው፣ ወይ ደግሞ ወንድሞቻችንም የተደወለላቸው ምናልባት ባልተመቻቸላቸው ጊዜም ሊሆን ይችላል። ችግራቸውን አናውቅም፣ ወላሁ አለም። አላህ እና በርቱ፣ እንግዲህ አሁን በርቱ፣ ተማማሩ። እኛም በተለያዩ ግሩፖች አሉን፣ በፌስቡክ እና በዋትሳፕ ትምህርቶች የሚሰጡበት። ከፈለጋችሁ በዚህ ግሩፖች መሳተፍ መቀላቀል ከፈልካልፈ ሌሎችም በርካታ ቁጥር ስፍር የሌላቸው ኡስታዞቻችን መሻይኮቻችን ያላቸው የግሩፖች አሉ። በሱ እየተቀላቀላችሁ ዲናችሁን ማወቅ አለባችሁ ላለው በመጨረሻ ጀዛኩሙላ ኸይር። አንድ ጥያቄ አለኝ ኡስታዝ፣ አፉ በሉኝ። ከአሁን በኋላ ሰላታቸው ቀዳ የሆንባቸዋል? ያለፈው አይደለም ቀዳ አይሆንም፣ ይሄ ተውባ ስለሆነ ያለፈውን ሰላት አይሰግዱትም። ግን አሁን የሚሰግዱት አሁን ዋጅብ የሆነባቸው የመግሪብና የኢሻ ሰላትን አሁን ይሰግዱታል ማለት ነው። ሁለቱንም ፈርዶች፣ ሁለቱንም ሰላቶች። በቃ ጀዛከላ ኸይር። አላህ እድሜዎትን ያቆይልን ያ ረብ። አሚን አሚን አሚን። በኸይር ላይ ኢንሻአላህ። አሚን አሚን። በጣም ነው የማመሰግነው። እሺ፣ እኔም በጣም ነው የማመሰግናችሁ። ጀዛኩሙላሁ ኸይረን። እሺ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ፣ እንግዲህ እንደሰማችሁት እህቶቼና ወንድሞቼ፣ እነዚህ ሁለት እህቶች በጣም በሚያሳዝን መልኩ በአክፍሮት ኃይሎች ወደ ኩፍር ገብተው ነበረ። ነገር ግን አላህ ስብሓነሁ ወተዓላ የፈቀደው ነገር ነው የሚሆነው። እንዴት እንደተሳሳቱ ሰምታችኋል። እንዴት ደካማ ጎናቸውን እንደተጠቀሙባቸው ሰምታችኋል። እነሱ ደግሞ ካላቸው ድፍረት የተነሳ እስቲ ይህን ነገር ለምን አንሞክርም? ይሄ ነገር ሊሆን ይችላል ውስጣቸው ጥርጣሬ እያለው ሁሉን ነገር አድራጊው አላህ ስብሓነሁ ወተዓላ ብቻ እንደሆነ እያወቁ እውነተኛ እውቀት በልባቸው ውስጥ አለ። ነገር ግን እስቲ እንሞክር ምን ይሆናል የሚል ከእውቀት ማጣት የተነሳ አንድን ነገር አንዳንድ ሰው ለመሞከር ዝም ብሎ ጥረት ያደርጋል እና ከዛ የተነሳ ይህንን ሙከራ አድርገው ወደ ኩፍር ገቡ ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ አልዓሊይ አልዓዚም። እስቲ ራሳችሁ ገምቱት። እስቲ ራሳችን በእነሱ ቦታ ራሳችን እናርግና አላህ አያምጠውና እነዚህ እህቶች በዚህ አሳዛኝ ሁኔታ ወደ ኩፍር ገቡ፣ እንሞክር እንጀርብ በማለት የተነሳ ነገር ግን አላህ አያምጣውና እስቲ በዛ በነበሩበት ሰዓት የሆነ አደጋ ቢደርስባቸውና ህይወታቸው ብትለያቸው አላህ አያምጣውና በሁለተኛው ቀን የሚሆን በሶስተኛውም ይሁን አሁን ከትና ከዛሬ በፊት ቢሆንና አንድ አደጋ ደርሶ ህይወታቸው ብታልፍ ኖሮ የት ነበር ቦታቸው የሚሆኑት? ጀሃነም ወቢእሰል መሲር። ያ ረቢ ሰትርህን፣ ያ ረቢ ሰትርህን አምጣልን። ወላሂ እነሱን ፈልገው አይደለም፣ ድንገት ስህተት ነው። ተመልከቱ ትንሽ ስህተት የት እንደምታደርስ። ስለዚህ ወንድሞቼና እህቶቼ በርትተን እህት ወንድሞቻችንን ልናሳውቃቸው ልናስተምራቸው ማድረግ ያለብንን ሁሉ ማድረግ አለብን። እኛም ደግሞ ዲናችንን ለማወቅ የምናደርገው ጥረት ቀላል መሆን የለበትም። በዲናችን ላይ መበርታት አለብን። አላህ ስብሓነሁ ወተዓላ ብርታቱን ይስጠን። አላህ ስብሓነሁ ወተዓላ ኢማኑን ጠንካራ ኢማን የማይወዛወዝ የማይንቀሳቀስ ጠንካራ በትንሽ ችግር የሚሆን በትልቅ ችግር ከቦታው ንቅንቅ ማይል ኢማን ጠንካራ ኢማን ይስጠን። አላህ ተቅዋውን ይስጠን። አላህ ዒልሙን ይስጠን። አላህ ስብሓነሁ ወተዓላ በኢስላም ላይ ኖረን በላ ኢላሃ ኢላላህ ሞተን በጀነት አልፊርደውስ የምንመነዳ ያደርገን።
ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ እናንተንም ጀዛችሁን በኸይር ይመልስላችሁ። ይሄ መልእክት ለሌሎችም ይድረስ፣ ሌሎችም ማወቅ አለባቸው። እንደዚህ የሚሳሳቱ ሊኖሩ ይችላሉ። አሁን ተመልከቱ፣ እነዚህ እዚህን ሰሞን ከአራት አምስት ቀን ጀምሮ የምንሰማቸው ሁሉም የተለያዩ ታሪኮች ናቸው። ሁሉም የደረሱት መጨረሻ ወደ ኩፍር ነው። ነገር ግን በተለያዩ መንገዶች ነው የሄዱት። ሁሉም በተለያዩ መንገድ ነው። ሱብሓነላህ። በፍጹም እኮ ማንገምተውን ነገር ነው እየሰማን ያለ ነው ወንድሞች። በፍጹም እና ያለን ብለን ያላሰብነውን ነገር ነው እያየን ያለ ነው። ሱብሓነላህ አልዓዚም። እናም ወንድሞች እህቶች፣ ይሄ ነገር እንዲታወቅ እህት ወንድሞቻችን እንዲጠነቀቁ፣ እንደዚህ አይነት ነገሮችን ታሪኮችን ስንሰማ ሼር እናድርግ፣ እናዳርስ። በተቻለን መጠን ሰው ይድረሰው ይስማ። አላህ ስብሓነሁ ወተዓላ በዚህ ሼር በምናደርገው ምክንያት ሰበብ ምናልባት አንድ ሰው ተውባ አድርጎ የእሱን አጅር እናገኝ ይሆናል። ተመልከቱ፣ በመጀመሪያ ባለፈው የተለያዩ እንደዚሁ ያሰለሙ እህቶችን ስንለቅ አንዱ በአንዱ ሰበብ ሲመጣ እየበዙ ናቸው። ሰው ድፍረትም እያገኘ ይሄዳል። ስንታቸው አፍረው ዝም ያሉ አሉ። አሁን ለምሳሌ መጀመሪያው እህታችን በአነጋገረችን፣ ሁለተኛዋ እንደምታፍር ተነገረን። ሰው ይለያያል፣ ባህሪው ይለያያል። አንዷ ታፍራለች፣ አንዱ አታፍርም። አንዱ ያፍራል፣ አንዱ አያፍርም። ይሄ እፍረት ደግሞ ዝምታን ካመጣ ችግር ውስጥ አስገባን ማለት ነው። ስለዚህ ቢያንስ ቢያንስ እንደዚህ እየሰሙ ለብቻቸውም ሊሰሙ ይችላሉ እና ሊከታተሉ ስለሚችሉ እናም ወደ ተውባ ሊመጡ ስለሚችሉ ሼር እናድርግ፣ ሼር እናድርግ፣ ሼር እናድርግ። ጀዛችሁን አላህ ስብሃነሁ ወተዓላ በጀነት ይመልስላችሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዳንረሳ ነቢ ሰለላሁ ዐለይሂ ወሰለም አዳኑ አልኸይር ከፋኢል ብለዋል። አንድ ሰው ወደ ደግ ያመላከተ እንደሰራው ሰው ይቆጠራል። ብዙ ሰው ቢሰራው የዛ ሁሉ ሰው አጅር ያገኛል። የሰማውን ሰው ሁሉ አጅር ያገኛል። የሰራበትን ሰው ሁሉ አጅር ያገኛል። አላህ ስብሃነሁ ወተዓላ ከነሱ ይከትበን። አላህ ይባርካችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።